ክብር ለኢየሱስ ይሁን። ሁላችሁም ማርቆስ ወንጌል ምዕራፍ 6 አወጣችሁ ከቁጥር 45 ጀምሮ በጌታ በኢየሱስ ስም አነባለሁ። ወዲያውም እርሱ ህዝቡን ያሰናበተ ሳለ ደቀ መዛሙርቱ በጀልባ ወደ ቤተሳይዳ ቀድመውት እንዲሻገሩ አዘዛቸው። ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ። በመሻም ጊዜ ጀልባዋ በባህር መካከል ነበረች፣ እርሱም ብቻውን በምድር ላይ ነበር። ነፋስም በርትቶባቸው ስለነበር ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። በአራተኛው ክፍል ሌሊት ገደማ በባህር ላይ የሄደ ወደ እነርሱ መጣ። በአጠገባቸውም አልፎ ሊሄድ ነበር። ነገር ግን በባህር ላይ ሲሄድ ባዩት ጊዜ ምታት መስሏቸው ጮሁ። ሁሉም እርሱም ባዩት ጊዜ ደንግጠው ነበርና እርሱም ወዲያው አነጋገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። እርሱም በጀልባው ላይ ወጥቶ አብሯቸው ሆነ፣ ነፋሱም ተወ። እነርሱም እጅግ ተደነቁ። እንጀራውንም ተአምር አላስተዋሉም ነበርና ልባቸው ደንድኖ ነበር። በተሻገሩም ጊዜ ጌንሴሬጥ ድረስ ወረዱ። ጀልባዋንም እዚያው አቆሙ። ወዲያውን እንደወረዱም ሕዝቡ ኢየሱስን አወቁት። ወደ አካባቢ ሁሉ በመሮጥ ሕመምተኞችን በአልጋ ላይ እየተሸከሙ እርሱ ወደሚገኝበት ስፍራ ሁሉ ያመጡ ነበር። በደረሰበት መንደር ወይንም ከተማ ወይንም ገጠር ሁሉ ሕመምተኞችን በየአደባባዩ ያስቀምጡ፣ የልብሱንም ጫፍ እንኳን ለመንካት ይለምኑት ነበር፣ የነኩት ሁሉ ይድኑ ነበር ይላል። ማርቆስ 6ን በአጠቃላይ ስትመለከቱ ሰብአው የተላኩበት ቦታ ነው። ዮሐንስ የተሰየፈበት ቦታ ነው። እዚህ ቦታ ላይ ደግሞ ተሻግረው የበለጠ ድንቅና ተአምራት ያዩበት ቦታ ነው። እኔ ዛሬ ትሻገራላችሁ የሚበዛ ድንቅና ተአምራት ታያላችሁ የሚል የማገለግላችሁ ክብር ለኢየሱስ ይሁን እና ምንድን ነው የሚለው? ወዲያውም እርሱ ህዝቡን እያሰናበተ ከየት የሚያሰናበታቸው ካላችሁ 5000 የሚያክሉ ሰዎች ጌታ ኢየሱስ ወደ እርሱ ሲመጡ አይቶ እረኛ እንደሌላቸው በጎች አያቸውና አዘነላቸው ይላል። ከፍ ባለው ሄዳችሁ ስትመለከቱ አዘነላቸው። ከዛ አስተማራቸው፣ ፈወሳቸው። ከዛም በኋላ ደግሞ ምግብን መገባቸውና አሰናበታቸው። ከተሰናበቱ በኋላ የተቀሩትን ደቀ መዛሙርቱን በጀልባ ቤተሳይዳ ቀድመውት እንዲሻገሩ አዘዛቸው ይላል። ሁሉም ሰው በልቷል፣ ሁሉም ሰው ጠጥቷል፣ ብዙ ሰው ተፈውሷል። ነገር ግን እንዲሻገሩ የታዘዙት ደቀ መዛሙርቱ ብቻ ናቸው። አንዳንድ ጊዜ የእግዚአብሔር አሰራር የበላው እያለ የጠጣው እያለ ብዙ ነገር ያደረገ እያለ እሱ ማዕበል ሳይገጥመው ይኖራል። ነገር ያለባቸው ሰዎች ከማዕበል ጋር ይታገላሉ። እና እነዚህ ሰዎች ምንድን ነው ያለው? ትቷቸው እሱ ሊጸልይ ወደ ተራራ ወጣ ይላል። ተለያዩ እዛ ቦታ ላይ። እሱ ወደ ጸሎት ሄደ፣ እነሱ ደግሞ ወደ መሻገር ሄዱ። እየተሻገሩ በመሸም ጊዜ ጀልባዋ በባህር መካከል ነበረች፣ እርሱ ብቻውን በምድር ላይ ነበር ይላል። እሱ ምድር ላይ ነው፣ እነሱ በጀልባዋ ላይ ነው ያለችው። በጣም የሚያስገርማችሁ ነፋስ በርትቶባቸው ስለነበር ደቀ መዛሙርቱን በመቅዘፊያ ጋር ሲታገሉ አያቸው። ምድር ላይ ሆኖ በባህር ላይ ሲታገሉ አያቸው። እና ተሻገሩ ያላቸው ጌታ እርሱ ትቷቸው ወደ ኋላ ቀርቶ እነሱ እየተሻገሩ ያለ ነፋስ ደግሞ አትሻገሩም የሚል ነፋስ በመንገድ ላይ ገጠማቸው። ማዕበል ገጠማቸው። አትሻገሩም፣ ወደሚቀጥለው ነገር መሻገር አትች፣ ወደ ቤተሳይዳ አትሻገሩም ብሎ የሚከለክል ነፋስ ገጠማቸው። ይቅጠማቸው እንጂ የገጠማቸው ምን እንደሆነ ኢየሱስ በሩቅ ቆመው ይመለከት ነበር ይላል። ክብር ለኢየሱስ ይሁን። አንድ ነገር ልንገራቸው ወገኖች፣ ቃል ከመጣላችሁ በኋላ፣ ትንቢት ከመጣላችሁ በኋላ፣ እግዚአብሔር ድምፅን ካመጣላችሁ በኋላ ማልዶ የወጣ ነፋስ ቢኖር ወገኖቼ፣ ከነፋሱ ይልቅ የወጣው ቃል ይበልጣል። ክብር ለኢየሱስ ይሁን። ሊያስቆማችሁ ከሚታገለው ይልቅ አትሻገሩም ብሎ ከሚነታባችሁ ነፋስ ይልቅ ከዛ ማዕበል ይልቅ ቀድሞ የተናገራችሁ የናዝሬቱ የክርስቶስ ኢየሱስ ቃል ይበልጣል። እግዚአብሔር ስም የተመሰገነ ይሁን። አይቷል፣ የነገ ምን እንደሆነ የሚገጥማቸውን ነገር አይቷል። ነፋስ አይቷል። ማዕበል ነገ ምን እንደሚገጥማቸው ምን አይነት ክብር እንደሚያዩ አይቷል። ወገኖቼ አንዳንድ ጊዜ ወገኖቼ እናንተ አታዩም፣ ጠላት አይቷል። የምትደርሱበትን ቦታ ተመልክቷል። የት እንደምትደርሱ አይቶ ዛሬ የተለያየ ንፋስ የተለያየ ማዕበል ሊነሳ ይችላል። ልንገራችሁ፣ የማዕበሉና የነፋሱ መነሳት የክርስቶስን ክብር ይገልጣል እንጂ እናንተን አያስቀራችሁ። ክብር ለኢየሱስ ይሁን።
ብዙን ጊዜ ማዕበል የሚያስቀራችሁ ሊመስላችሁ ይችላል። ነፋስ የሚያስቀራችሁ ሊመስላችሁ ይችላል። እውነቴን ነግራችኋለሁ፣ ማንንም አስቀርቶ አያውቅም ነፋስ። ማንንም ማዕበል አስቀርቶ አያውቅም። እግዚአብሔር ወዳለበት ቦታ ላይ፣ እግዚአብሔር ወዳየላችሁ ወዳዘዘላችሁ ቦታ ላይ እንዳትሻገሩ ከልክሏችሁ አያውቅም። ነገር ግን የጌታችሁ ማንነት፣ የጌታችሁን ታላቅነት ሊመሰክር አስቀድሞ ይመጣል ነፋስ። ነፋስ ሊመጣ ይችላል፣ አንተ ግን ከመሻገር አትከልከል። ማዕበል ሊነሳ ይችላል፣ አንተ ግን ከመሻገር አትከለከልም። እነዚህ ሰዎች ተሻገሩ ያላቸው ጌታ ከኋላቸው ቢሆንም እንኳን አትሻገሩ የሚላቸው ነፋስ ገጠማቸው። ይህ ደግሞ በእግዚአብሔር ሰዎች ሕይወት ላይ ሁልጊዜ የሚደጋገም ነገር ነው። ነገ ክብር ካለ ዛሬ ሰልፍ አለ። ነገ ክብር ካለ ዛሬ ጦርነት አለ። ነገ ክብር ካለ ወገኖቼ ዛሬ ረሃብ ሊኖር ይችላል። ረሃቡም አይከለክለውም፣ ጦርነቱም አይከለክለውም፣ ሰልፉም አይከለክለውም። ክብሩን ማየት ትችላለ። አተሻገር ያለ እግዚአብሔር ታማኝ ነው፣ ጥሎ አይሄድም። ክብር ለኢየሱስ ይሁን። ወገኖቼ አንድ ነገር ልንገራችሁ፣ ወርቅ አንጣሪ ከወርቁ ርቆ አይሄድም። ወርቅ ስራልኝ ብለህ ወርቅ አንጣሪ ጋር ብትሄድ ወርቁን ወስዶ እሳት ውስጥ ይከተዋል። እሳት ውስጥ መክተት ብቻ አይደለም፣ እንደገና እሳቱ እንዲበዛ ነፋስ ይሰጠዋል፣ እያራገበ። ከዛ በኋላ ወርቁ በጣም ይግላል፣ ይቀልጣል፣ ግን ጥሎት አይሄድም፣ ይጠብቀዋል። ወርቅ አንጣሪው አጃስኪያና ሞራባቼሪያ አይሄድም፣ ጥሮስ ርቆት አይሄድም፣ ይጠብቀዋል። ከዛ በኋላ ያወጣና በብሩሽ እሽት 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 እያደረገ አቧራውን ያራግፍለታል። እንደገና በቃኝ ደግሞ ሲል ኖ አይበቃህም ይላል። ካራት መጨመር አለበት፣ ውድነት መጨመር አለበት፣ ተፈላጊነት መጨመር አለበት ይልና እንደገና እሳት ውስጥ ይከተዋል። እንደገና ያራግብበታል። አካጋለ በኋላ ያወጣዋል፣ እሽት ያደረገዋል፣ ኬሚካል ውስጥ ይጨምረዋል። ከኬሚካል ያወጣና እንደገና ደግሞ ያሸዋል፣ በእሳት ያቀልጫል። የዚህ ሁሉ ነገር ምንድን ነው ሲል ካራቱ እንዲጨምር ነው፣ ውድነቱ እንዲጨምር ነው። ወገኖቼ ያንተ ውድነት እንዲጨምር፣ ተፈላጊነት እንዲጨምር ነገ ወገኔ ማማስካቱራ በጀነ ሜዲያ ተፈላጊነት እንዲጨምር። ዛሬ በእሳት ውስጥ ልታልፍ ትችላለህ። ዛሬ በማዕበል ውስጥ ልታልፍ ትችላለህ። ዛሬ በጦርነት ውስጥ ልታልፍ ትችላለህ። ነገር ግን ጦርነቱ አያጠፋህም፣ ማዕበሉም አይወስድህም፣ እግዚአብሔር ካንተ ጋር ነውና። ነገር ግን ተፈላጊነት ይጨምራል። እግሮች የሚፈለጉ ይሆናሉ። ድምጾች የሚፈለጉ ይሆናሉ። ተፈላጊነት እየጨመረ ይሄዳል። ውድነት እየጨመረ ይሄዳል። ምክንያቱም በእሳት ተፈትነ አልፈሃልና። የእግዚአብሔር ስም የተባረከ ይሁን። ልንገራችሁ ወገኖቼ፣ የእግዚአብሔር ሰዎች በእሳት ተፈትነው ያልፋሉ። የእግዚአብሔር ሰዎች በማዕበል ተፈትነው ያልፋሉ። እግዚአብሔር ቃል ሲናገር ለያዕቆብ እንደዚህ አለ፣ በነፋስ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ በማዕበል ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ ውሃ አይወስድህም፣ በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ ውሃው አያቃጥልህም። ምን ማለቱ ነው? እሳት ውስጥ እንዳልገባ ከመጀመሪያ አይከለክልም ወይ ሲል፣ እግዚአብሔር ክብር ለራሱ ሊያመጣ ይፈልጋል። አንተን አንጥሮ ተወዳጅ ቃል ያደረግ ይፈልጋል። አንተን ሰርቶ የእግዚአብሔርን ክብር በአንተ ላይ ሊገልጽ ይፈልጋል። የዛሬውን ችግርን አትመልከት ወንድሜ፣ የነገር ክብርን ይግ። እግዚአብሔር በፊት ታላቅ ክብርን አዘጋጅቷል። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። በፊቱ ስላለው ደስታ በመስቀል ላይ ታገሰ ይላል። ለምንድን ነው የታገሰው ሲል፣ ነገ ክብር አለ። ነገ ብዙ ልጆች ወደ ክብር ይመጣሉ። ነገ ብዙ ልጆች ከጨለማ ወደሚደነቀው ብርሃን ይመጣሉ። ነገ ብዙ ልጆች ይድናሉ። ስለዚህ የነገ መዳንን አይቶ የነገ ክብርን አይቶ ጌታ ኢየሱስ ራሱ በመስቀል ላይ የነበረውን ስቃዩን ታገሰና አለፈ። ከወገኖቼ ከመስቀል በኋላ እኔና እናንተን አገኘን። የጌታ ስም የተባረከ ይሁን። አንድ ነገር የምስራች ልንገር ወንድሜ፣ የዛሬውን ችግርህን አትመልከተው፣ የዛሬህን ማዕበሉን አትመልከተው፣ የዛሬውን ነፋሱን አትመልከተው። ነገ የሚበዛ ክብር አለ። ነገ የሚበዛ ክብር አለ። ነገ የሚበዛ ነገር አለልህ። ነገ የሚበዛ በረከት አለልህ። ነገ የሚበዛ ክብር ተዘጋጅቶልሃል። ሃሌሉያ! የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። የእግዚአብሔር ሰዎች በቀላሉ አልጋ በአልጋ ሆነ ወደ ላይ ሄዱም። ወገኖች ትምህርት ቤት ይገባሉ። የእግዚአብሔር ሰዎች እግዚአብሔር ትምህርት ቤት ያስገባቸዋል። ትምህርት ቤት ትገባለህ በሉት። አጠገባችሁ ያለውን ሰው ወደድክም ጠላህ ትምህርት ቤት ትገባለህ በሉት። በመማርህ እግዚአብሔርን ታከብረዋለህ በሉት።
በመማር ክብር ይጥብቃል በሉት። በመማር ጥሩ አገልጋይ ተሆናል በሉት። እግዚአብሔር ስም የተባረከ ይሁን። እንኳን በአዲስ ኪዳን በብሉይ ኪዳን እንኳን የእግዚአብሔር ሰዎች ወገኖቼ እግዚአብሔር ዓላማ ያለባቸው ሰዎች አልጋ ባልጋ አልሆነላቸውም። እንደ ወርቅ ተፈትነው ነው የሚያወጡት። ወርቅን ልትወደው ይቻልከው ለምን እንደው ካልክ ስለተሰራ ነው። ባይሰራ ኖሮ አትፈልገውም። ወርቅን ከወርቅ ማዕድን ስታወጣው መጀመሪያ ስታየው አፈር ነው። ወርቅነቱን እንኳን የሚያቁት ወርቅ እንትን ማዕድን ሰራተኞች ካልሆኑ በስተቀር አንተ ምናልባት ረግጠኸው ወይንም ደግሞ በጫማህ መተህ ልታልፍ ትችላለህ። ከተሰራ በኋላ ግን ልብን ትርትር ያደርገዋል ስታየው፣ ለምን ተሰርቷልና። ካልተሰራ አገልጋይ የተሰራ አገልጋይ ይበልጣል። አሜን። የሚገርማችሁ እኔ በጣም የሚገርመኝ ሳኦል ያልተሰራ አገልጋይ ነበር። ያልተሰራ አገልጋይ ዛሬ ተገኝቶ ዛሬ የተቀባሰው ያውም እኮ አህያ ሲፈልግ ነው የተገኘው። ህዝብ ሲፈልግ እንኳን ቢሆን ጥሩ ነበር። አህያ ሲፈልግ ተገኘና ትፈልጋለህና ቀባው። ከዛ በኋላ ሲወርድ የነቢያት መንፈስ ተካፈለና ሲወርድ አገኘ ከነቢያት ጋር። እንዴ ሳኦል የነቢያት ወገን ነው ተባለ። አንድ ቀን ትንቢት ተናገረ። ያውም በትንቢት ተናጋሪዎች ዙሪያ ስለሆነ ነው። ትንቢት መተናጋሪዎች ባሉበት ቦታ ላይ ትንቢት ይለቀቃል። አየሩ የትንቢት ነው። አሜን ትላላችሁ? አሁን እዚህ ጋር መጣችሁ ብትቆሙ ትንቢት መናገር ትችላላችሁ። አየሩ የትንቢት ነው። ክብር ለኢየሱስ ይሁን። በጣም የሚያስገርመው ናትዋን ወደዛ አካባቢ ሲደርስ ሳሙኤልና የነቢያት ግሩፕ አለ እና ዳዊት ሸሽቶ ወደዛ ሄዶ ዳዊት እዛ ነው መባሉን ሲሰማ ሳኦል ሊፈልገው ወደዛ ክልል ሄደ። መጀመሪያ ላከ። የተላኩት ሁሉ እየወደቁ ትንቢት ይናገራሉ። ሁለተኛውም እየወደቁ እዛ ክልል ሲገቡ ወድቀው ትንቢት ይናገራሉ። ሶስተኛ እስቲ ከኔ ክጅ ማን ያድነዋል ብሎ ሳኦልም ሲደርስ ሳኦልም ወድቆ ስንት ቀን ተናገረ ይላል። ሁለት ቀን ሙሉ ወድቆ። ምክንያቱም ክልሉ አየሩ የእግዚአብሔር ነው። አሜን ትላላችሁ ወገኖች? እግዚአብሔር ሊሲሰራችሁ አየራችሁን ሳይቀር ራቶሳ ፕሬቼዲያ በእናንተ የተጠበቀ ይሆናል። አየሩን የምትገዙት ይሆናል። በአየሩ ላይ የሚያልፍ በአጠቃላይ መጥቶ ትንቢት ይናገራል እንጂ ክፉ አያደርግብህም። በአየሩ ክልሉ ሲገባ ገና ልቡ ይለወጣል። ክብር ለኢየሱስ ይሁን። የሚገርመኝ ነገር ነው እና ወደዚህ ለምን እንደገባ ወንጌል አላውቅም። ምናልባት አየሮቻቸውን እግዚአብሔር አሳልፎ የሚሰጣቸው አገልጋዮች ይኖራሉ። ክብር ለኢየሱስ ይሁን እና እዛ ክልል ሲገቡ መውጣት አቃተኝ። እዛ ክልል ሲገቡ የገባ ሁሉ ትንቢት ተናጋሪ ነው እንጂ አይወጣም። ክፉ ሊያደርጉ እኮ የመጣ ነው። ጠመንጃ ይዞ የመጣ ጠመንጃውን ጥሎ ወድቆ እየተንፈራፈረ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ከእኔ በኋላ የምትነግሰው አንተ ነህ ይልሃል እያለ ለራሱ ለሚፈልገው ሰው ትንቢት ይናገራል። እዚህ አጠገባችሁ ያለውን ሰው አየሩ ነፃ ይሁን እንጂ አየሩ ስገባ ትናገራለህ በሉት። በተዘጋ አየር ከመኖር በተከፈተ አየር መኖር እግዚአብሔር ይስጣችሁ። አንተ ተናጋሪ ትሆናለህ። ተንቢይ ነቢይ አትፈልግም። ክልሉ ነው። ምንም ማድረግ አትችልም። ክልሉ ነው በሉት። ከነቢያት ወገን ነው ወይ ብትባል ክልሉ ነው። ከክልሉ ሲወጣ ወደ ቦታው ነው የሚገባው። ክልሉ ሲገባው ነው ነቢይ የሚሆነው። እና ሳኦል ሳይሰለጥን ነው ወደ ንግስ እንዳይመጣው። እናንተ ሳይሰለጥን እሳት ሳይነካው ማዕበል ሳይነካው ነፋስ ውስጥ ሳያልፍ ወደ ንግስ እናመጣ። እና እግዚአብሔር እንደዚህ አለው፣ አማሌቅን በሙሉ ደምስስልኝ አጥፋልኝ ሲለው ማጥፋት ተወና አጋግን ማርኮ የአማሌቅን ወፈር ወፈር ያሉ በሬዎቹን፣ በጎቹን፣ ሙክቶቹ ምናምኖቹን ሰብስቦ አመጣ። አልተሰራም። ሳትሰራ ስትቀር ቁሳቁስ ትሰበስባለህ፣ ስትሰራ ግን የእግዚአብሔርን ክብር ትሰበስባለህ። አሜን። በቃ ሳትሰራ ስትቀር የሚታይ ገና መድረክ ላይ ስትወጣ ቁሳቁስ ነው። ከተሰራህ ግን የምታየው የእግዚአብሔር ክብር ነው። እና ምን አደረክ አለው። እንዴ የእግዚአብሔርን ቃል ፈጽም ያለሁ አለ። የሚገርማችሁ ነው፣ የእግዚአብሔርን ቃል ፈጽም ያለሁ አንተ በእግዚአብሔር የተባረክሁን አለው። እነዚህ የምሰማቸው የበጎቹ የግመሎቹ ድምፅ ምንድን ነው አለ። ይህማ ህዝቡ ለአንተ ብሎ ለአምላክ ብሎ ሊሰዋን ቀና ነው። ከመስዋዕት ይልቅ ምን ይበልጣል አለ።
መታዘዝ ይበልጣል። ራኪያሳ ፕሮጃዲያ መታዘዝ የሚመጣው ወገኖቼ ከማዕበል መሃል ስታልፍ ነው። መታዘዝ የሚመጣው ከፕሮብሌም ውስጥ ስታልፍ ነው። ዳዊቱ መታዘዝን የተማረው በምድረ በዳ ነው። መታዘዝን የተማረው እነዛ ጥቂት በጎች ጋር አብሮ ሲውል ነው። መታዘዝን የተማረው ከአንበሳና ከድብ ጋር ሲታገል ነው። መታዘዝን የተማረው በህዝብ ላይ ንጉስ ሆኖ አይደለም። መታዘዝን የተማረው የአባቶቹን በግ ሲጠብቅ ነው። የአባቶቹን ጥቂት በጎች ሲጠብቅ ያኔ መታዘዝን ተማረ። እግዚአብሔርም ከሰማይ አየና እንደዚህ አለ፣ ሞደው እንደ ልቤ የሆነ ሰው አገኘሁኝ አለ። በኢየሱስ ክርስቶስ ስም ነግራችኋለሁ፣ እግዚአብሔር ወደ መታዘዝ ሊያመጣችሁ ሲፈልግ በማዕበል ሊያሳልፋችሁ ይችላል፣ በነፋስ ሊያሳልፋችሁ ይችላል። ነጥናችሁ እንደ ወርቅ ትወጣላችሁ። ወርቅ ከምንም ነገር ጋር እንደማይደባለቅ እንዲሁ አትደባለቅም። ወርቅ ከመዳብ ጋር አይደባለቅም። ወርቅ ከብር ጋር አይደባለቅም። ወርቅ ወርቅነቱን ይዞ ይጠብቃል። ወገኖቼ ወርቅ እሳትን የሚያልፍ ነው። በእሳት ስትፈትነው የማይረቡትን ሁሉ አራግፎ ነጥሮ የሚወጣ ይሆናል። የእግዚአብሔር ስም የተባረከ ይሁን። ለምን ማዕበል ገጠመኝ አትበል። ለምን ነፋስ ገጠመኝ አትበል። ለምን እሳት ገጠመኝ አትበል። በእሳት ውስጥ አልፎ የሚወጣ ወርቅ ነው። በማዕበል ውስጥ አልፎ የሚወጣ የተፈተነ ነው። በነፋስ ውስጥ አልፎ የሚወጣ የተፈተነ ነው። የእግዚአብሔር ፕሮግራም ሲኖርብህ፣ የእግዚአብሔር ዓላማ ሲኖርብህ ከነዝባዝንኬ አምጥቶ አያቆምህም። አንጥሮ ያወጣ ይሰጣል። አንጥሮ ተፈላጊ ያደርግሃል። አንጥሮ የእግዚአብሔርን ክብር እንድታይ ያደርግሃል። ሊፈትናቸው መጣ ነፋስ። እነዚህ ሰዎች የተማሩ ናቸው፣ ባህር ላይ ያደጉ ናቸው። ስራቸው አሳ አጥማጆች ነው። አብዛኛዎቹ በባህር ላይ መሄድ ለነሱ ወገኖቼ ማንም ሊያስተምራቸው የሚገባ አይደለም። ምክንያቱም እድገታቸው ባህር ላይ ስለሆነ ታቃላችሁ። እግዚአብሔር ሊሰራ ሲፈልግ ያንተ ልምድ አይጠቀምም። እግዚአብሔር ሊሰራ ሲፈልግ አንተ በምንም አይነት ኤክስፐርት የሆንክበት ነገር ይፈትንሃል። ምክንያቱም የእግዚአብሔርን ታላቅነት እንድታይ ኤክስፐርት በሆንክበት በተመረክበት በዛ ነገር ትፈተናለህ። ልንገርህ፣ ከፈተና በኋላ ግን ክብር አለ። ምንድን ነው የምታወራው ብትለኝ አዎ እግዚአብሔር አለኛ ታዲያ ምን ላድርግ? ትጥሳለህ፣ ትጠረምሳለህ። አዎ ትጥሳለህ፣ ግን ወደ ማትያዝበት ክልል እግዚአብሔር ያስገባሃል። በአራተኛው ክፍለ ሌሊት ገደማ በባህር ላይ እየሄደ መጣ። በአራት ክፍል ይከፈላል፣ ከአንድ እስከ ሶስት፣ ከሶስት እስከ ስድስት፣ ከስድስት እስከ ዘጠኝ፣ ከዘጠኝ እስከ አስራ ሁለት። አስቡት እንግዲህ ስንት ሰዓት ሙሉ እንደታገሉ። ሊነጋጋ ሲል ነው ኢየሱስ የመጣው፣ ከዘጠኝ በኋላ ማለት ነው። ሊነጋጋ ሲል ከዘጠኝ እስከ አስራ ሁለት ባለው ክፍል፣ በአራተኛው ክፍል እየተራመደ ኢየሱስ በባህር ላይ መጣ። በመጀመሪያው ክፍል አልነበረም፣ በሁለተኛው ክፍል አልነበረም፣ በሶስተኛው ክፍል አልነበረም። አሁን ሳለቀልን፣ በቃ መሻገር አንችልም፣ ሊነጋብን ነው እኮ ሲሉ እሱ በአራተኛው ክፍል እየተራመደ መጣ። አጃስኬዲያ ለአንዳንዶች ንጋት የሚሆንላቸው ሰዎች አሉ። አንዳንዶች ወደ መዳረሻ ወገኖቼ ወደ ወደቡ እየደረሱ ነው። አንዳንዶች ወደ ወደቡ እየደረሱ ነው። እናንተ ያቃታችሁ ማዕበር ላይ ኢየሱስ እየተራመደ እየመጣበት ነው። እናንተ የተቸገራችሁበት አታልፉም ብሎ ያስቸገራችሁ ማዕበል ላይ እሱ እየተራመደ እየመጣበት ነው። እሱ ማዕበል አያስቆመውም። እሱ ወጀብ አያስቆመውም። እሱ ነፋስ አያስቆመውም። እሱ እሳት አያስቆመውም። እሱ ሰልፍ አያስቆመውም። ልምጣ ካለ መምጣት ይችላል። ዛሬ ለአንዳንዶቻችሁ፣ ዛሬ ቀናችሁ ለደረሰ ንጋት ሊሆነላችሁ ላላችሁ ወገኖቼ በኢየሱስ ስም እናገራለሁ፣ በማዕበላችሁ ላይ ኢየሱስ እየተራመደ መጣ። በጌታ በኢየሱስም ኢየሱስ እየተራመደ መጣ። ሃሌሉያ! እግዚአብሔር ስም የተመሰገነ ይሁን። እና ዳዊት ግን ተሰርቶ የወጣ ነው። እናንተ ዳዊት ተሰርቶ የወጣ ነው። ገና ከልጅነቱ ጀምሮ አባቱ አሰማራበት ሰፈር ላይ እንኳን ጦርነቱ ብዙ ነው። የሱ አንበሳም ይመጣል ሊፈትነው። አንበሳን ያሸንፋል። ድብ ይመጣል፣ ድቡንም ያሸንፋል። እግዚአብሔር እያሰለጠነው በምድረ በዳ አባቱ አያውቀውም።
ረስቶታል አባቱ። ሰው ሁሉ አቀም በሰው ሁሉ ፊት እረኛ ነው የተናቀ ነው። ነገር ግን እግዚአብሔር አንድ ነገር ይሄ ሰው ይልምዳለው በመድረ በዳ ሆኖ ሰው ባያቀኝም ይላል አንድ ነገር ለምን አለው የሚል ሰው ነው። በመድረ በዳ ሆኖ ይጸልያል በመድረ በዳ ሆኖ ያመልካል እግዚአብሔርን በመድረ በዳ ሆኖ እግዚአብሔርን ከፍ ከፍ ያደርጋዋል። አንድ ነገር ነው የምፈልገው መቅደሱን መለከት ዘንድ ሃሌሉያ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ያልተሰራው ሳኦል እዛ ያጋግን በሬዎች ሲሰበስብ የተሰራ ያለው ዳዊት ግን በመድረ በዳ ቁጭ ብሎ ለእግዚአብሔር ይቀኛል ዝማሬ ይዘምራል። ከምንም ነገር ተነስተ አይደለም ስለ ተደረገለት አይደለም ወገኖቼ ሰልፍ ስለ ተበተነለት አይደለም እንዴው እግዚአብሔርን ስለሚወደው እግዚአብሔርን ያመሰግናል። ወገኖቼ እግዚአብሔር እንደዚህ ያለ ሰው አገኘዋል። ዛሬ በኢየሱስም ፍል ዛሬ ከመካከላችን ሰው ያገኛል። በኢየሱስም እግዚአብሔር ዛሬ ከመካከላችን ሰው ያገኛል። ሰው ያገኘው ሳሙኤል እንደዚህ አለው እስከ መቼ ድረስ እኔ ለናቁት አለክሳለ እኔ ሰው አግኝቻለሁ አለ። ምን አይነት ሰው? እኔ ሰው አግኝቻለሁ ተሰርቶ ያለቀ አቱስ ካቱና ማጋቦሳ እስከ መጨረሻ እግዚአብሔርን ክብር የሚያከብር ተቀብቶ የማይወርድ ተቀብቶ የሚቀጥል አሜን ትላላችሁ። ታይቶ እንደ ጭድሰተን ማይሆን እሳቱ ለዘላለም የሚቀጥል ለትውልድ የሚተላለፍ ለንክስና የሚጸናለት ሰው አገኘው ቅባት የሚጸናለት ሰው አገኘው አለ። ሚስጥሩ ምንድነው ካላችሁ መሰራት ዛሬ ነፋስ ስላለ አትድከም የእግዚአብሔርን ክብር ወደምታይበት ትሻገራለህ። አሜን። የክርስቶስን ታላቅነት ወደምታይበት ወደምትለማመድበት እግዚአብሔር ያሻግራሃል። ይህ ሰዓት ወደ አይደለም የመጣው እግዚአብሔር ጠርቶ ነው። እግዚአብሔር ጠርቶ ከመጣ ደግሞ እናገራለሁ ወገኖቼ በእምነት የእግዚአብሔርን ክብር ወደምታይበት ስፍራ ዛሬ መሻገር ይሆንልሃል። እሻገራለሁ በሉሴ የእግዚአብሔርን ክብር አያለሁ በሉሴ እሻገራለሁ በሉሴ ኢየሱስን አየዋለሁ በሉሴ እሻገራለሁ በሉሴ በእኔ ህይወት እግዚአብሔር መስራት ይጀምራል በሉ ክብር ለኢየሱስ ይሁን። እና የበሉ ሁሉ ወደ የቤታቸው ሄዱ አርፈው ሲተኙ የበሉ ሁሉ ወገኖቼ የጠገቡ ሁሉ ወደ ቤታቸው ሄደው አርፈው ሲተኙ እነዚህ ደቀ መዛሙርት ግን እንቅልፍ አልነበራቸውም ለሊቱም ሙሉ ሲታገሉ ነው። ምን አለ የበላ ሁሉ አይፈተንም እንዴ? አይፈተንም። ነገር ካለባችሁ ብቻ ነው የሚፈተነ። እግዚአብሔር ዛሬ ባንተ ላይ እግዚአብሔር ነገር አለው በሉት አጠገባችሁ ያለውን ሰው። ስለዚህ ነው የተጠራው ዛሬ በሉት እግዚአብሔር የፈለገ ዛሬ ለዚህ ጉዳይ ነው በሉት። ክብር ለኢየሱስ ይሁን። ነገር አለው አንዴ አንዳንድ ጊዜ እግዚአብሔር እጅ ሲኖርባችሁ በእኔ ላይ ብቻ ነው እንደ እጅ የሚከብደው? አዎ ምክንያቱም ነገር አለው ነገር አለው። እና በአራተኛው ለሊት ሲመጣ ሊነጋጋ ሲል ነው እኮ የመጣው። እናንተ ምን አለ በሁለተኛው ለሊት እንኳን ቢመጣና የቀረውን ጊዜ ጥሩ እንቅልፍ ቢያሳልፉ። በአራተኛው ለሊት መጣ እየተራመደ በማዕበሉ ላይ ሲመጣ ደግሞ ሌላ ነገር መሰላቸው ምታት መሰላቸው። ከዛ በኋላ ፈሩ ይላል። አትፍሩ እኔ ነኝ አለ። ክብር ለኢየሱስ ይሁን። ወደ ታንኳቸው ገባ። ማዕበሉ ምን አደረገ? ጸጥ አለ። እሱ ሲገባ ነው እንደዛት ያለው? አዎ እሱ ሲገባ ነው። ታቃላችሁ የፈተና ጊዜ ሲያበቃ እሱ ካንተ ጋር መታየት ይጀምራል። አሜን ትላላችሁ? የፈተናው ጊዜ ሲያበቃ እሱ ካንተ ጋር መውረድ ይጀምራል። ወደ ጌንሴሬት ሲደርሱ ደግሞ ከታንኳ ወረዱ ሲባል ኢየሱስም አብሮ ነበር። ወረዱ። የሚገርም ነገር ነው። ኢየሱስን አዩት። ኢየሱስን ሲያዩት በቲቪ አልተነገረም ፖስተር አልተለጠፈም። ወገኖቼ በየአገሩ በሽተኞችን ሰብስበው አመጡ ይላል። ኦ እግዚአብሔር መስራት ይጀምር እንጂ ወገኖቼ ማስታወቂያ ያስፈልግም። ህዝቤ በውፍጨት ይጠራል ያለ እግዚአብሔር ይጠራል። እውነቴን እነግራችኋለሁ በዚህ ስፍራ ላይ ያለ ማስታወቂያ እንኳን እግዚአብሔር ሰዎችን ይሰበስባል። አሜን። ከጥቂት ጊዜ በኋላ ታያላችሁ ያለ ማስታወቂያ
ቦታው ሞልቶ ታይቶላታል። ያለ ማስተዋቅ እግዚአብሔር ሲሰራ ማስተዋቅ አይጠይቅም። ዘመናችን ያው የማስተዋቂያ ዘመን ነው። ለምን ያስፈልጋል ለምን ተደረገ ይያልኩኝ ግን አይደለም። እግዚአብሔር መስራት እንደሚችል ነግራችሁ ነው። እና ኢየሱስን አወቁት ይላል። ከዛ በኋላ በየሀገሩ ተሰበሰቡ ሊነኩት ጨርቁ ሊዳሰሱ የፈለጉ ሁሉ ምን አረጉ ይላል? ዳኑ ይላል። ዋው! ኢየሱስ እንደዚህ ነበር። ለምን እንደው እንድሻገሩ ይፈልገው ካላችሁ የመጀመሪያው ነገር እንድሻገ አንደኛ እነሱ እንዲማሩ ነው። ሁለተኛ የእግዚአብሔርን የሚቀጥል ክብር እንዲያዩ። ትላንት በልተዋል። እግዚአብሔር ኢየሱስ የሚያበላ ብቻ አይደለም የሚፈውስም ነው። አሜን ትላላችሁ? ሆድ ብቻ አይደለም የሚሞላው እሱ የሚፈውስም ነው። ኢየሱስ የሚያበላ ብቻ አይደለም እሱ የሚያሻግርም ነው። ኢየሱስ የሚያበላ ብቻ አይደለም እሱ ማዕበሉን ጸጥ ማድረግ የሚችል ስልጣን ያለው ነው። ኢየሱስ የሚመግብ ብቻ አይደለም። አንዳንዶች ወገኖቼ ኢየሱስን ካገኙ በኋላ ኡፍ አርፍ ያለው ሆዴ ጠግቧል፣ ጥሩ ነው ሆድ መጥገብ፣ ነገር ግን ኢየሱስ ማዕበልን ጸጥ ማድረግ ትማረዋል። አሜን ትላላችሁ? እሱ አስተማሪ ነው። እግዚአብሔር ስም የተመሰገነ ይሁን። እንዲሻገሩ ምን አላቸው? ግድ አላቸው። የበሉ ወደ ቤታቸው ሲሄዱ ነገር ያለባቸው እንዲሻገሩ ግድ ያላቸው። በማዕበል ውስጥ ያላችሁ ወንድሞቼ እና እህቶቼ ነፋስ የተነሳባችሁ የምስራች ትሻገራላችሁ። ይህንም ብቻ ብዬ ባበቃ ይበቃኛል። ምክንያቱም ትሻገራላችሁ። ተሻግራችሁ የእግዚአብሔርን ክብር ታያላችሁ። ተሻግራችሁ የእግዚአብሔርን ትልቅነት ታያላችሁ። ጌታ ስሙ የተባረከ ይሁን። እና እግዚአብሔር ሲያሻግራችሁ ለክብር ነው። አሜን። ስለዚህ ሰልፉን ነፋሱን አትፍሩ። እግዚአብሔር ሲያሻግራችሁ ለበረከት ያሻግራችኋል። እግዚአብሔር ሲያገራችሁ እግዚአብሔርን ወደምታዩበት ቦታ ያሻግራችኋል። እግዚአብሔር ሲያሻግራችሁ ኢየሱስን ታዩታላችሁ። እግዚአብሔር ሲያሻግራችሁ ኢየሱስ ከእናንተ ጋር መኖሩ ሰው ሁሉ ያየዋል። ግብር ለኢየሱስ ይሁን። ትልቁ ሚስጥር ልንገራችሁ፣ እግዚአብሔር ከእናንተ ጋር ብቻ ይሄድ። ኢየሱስ በሌለበት ጊዜ እኮ ማዕበል አስቸግሯቸዋል። ነፋስ አስቸግሯል። ማዕበሉ እኮ ኢየሱስ ሲገባ ነው ጸጥ ያለው። ምክንያቱም የማዕበሉ ጌታ ገባ፣ የማዕበሉ ንጉሥ ገባ። ማዕበል የሚታዘዝለት ጉልበት ሁሉ የሚንበረከክለት ነፋሳት ሁሉ የሚታዘዙለት እርሱ ገባ። ጸጥ በኢየሱስም ዛሬ ማዕበል ጸጥ ይበልላችሁ። በጌታ በኢየሱስም አሁን የመሻገር ጊዜ ይሁንላችሁ። በጌታ በኢየሱስም አሁን የማለፍ ጊዜ ይሁንላችሁ። በጌታ በኢየሱስም አሁን የማለፍ ጊዜ ይሁንላችሁ። ቃሉን ላከ፣ ፈወሳቸው ከመከራም። ይህ ቃል እናንተን የሚያሻግር ቃል ነው። ይህ ቃል ለእናንተ መርከብ የሆነ ቃል ነው። ይህ ቃል ለእናንተ ጀልባ የሆነ ቃል ነው። በዚህ ቃል አሁን ትሻገራለህ። ነፋሱን አትግድ የለም ቃሉ ነይ። አሜን። ንጋት ሆኖላችኋል። አራተኛው ክፍለ ጊዜ ነው የመጣው። በአራተኛው ክፍለ ጊዜ ማለት ከዘጠኝ ሰዓት እስከ 12 ሰዓት በሱ ሰዓት ነው የመጣሁት። እስከ 9 ሰዓት ሲተጋ ነበር ሲጸልይ። ከዛ አራተኛው ክፍለ ጊዜ መጣና ገላገላቸው ከነፋሱ ጋር። ዋው! እኔ በእውነት የሚገላገሉ ሰዎች አይቻለሁ ዛሬ። ራታ ካቲ አዳሞሳ ፕሬጄን የሚገላገሉ ሰዎች አቲካ ሲካንቶሮጎሳ። አንዳንድ ጊዜ ምጥ ወገኖቼ ለሊት ይብሳል። ምጥ ለሊት ነው የሚብሰው። በሽታ በሌሊት ነው የሚመጣ። አንድ ጊዜ ጥፍሬን አሞኝ ለሊት ነበርና እንዴት አድርጌ ለሊቱን ጋ ረዘመ። እናንተ ይረዝማል የችግር ጊዜ። ግን መከራህንም እንዳለፈ ውሃ ትረሳዋለህ፣ አታስበውም። መከራን የሚያስነሳ ንጋት ይሆንላችኋል። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ፣
እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሪና አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።